ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ፕሮግራም ነው። የዛሬው ዝግጅት በአድማጮች ምርጫ በድጋሚ እንዲቀርቡ ከተመረጡት እንግዶች መካከል አንዱ የሆነው የደራሲ ነብይ መኮንን ጨዋታ ነው። የዛሬ እንግዳችን ነብይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርገሬት ሚሼል መጽሐፍ ጎን ዊዝ ዘ ዊንድ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከነዚህም በተጨማሪ ነብይ ናትናኤል ጠቢቡ የተውኔት ስራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። ነብይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። ከረጅም ጊዜ ወዳጄ ከነብይ ጋር እስቲ ቅዳሜ ጨዋታ ላይ በግጥም እንጨዋወት ብዬ ከጠየቅኩት አመታት አልፈዋል። ቢዘገይም ጨርሶ አልቀረምና ዛሬ ተገናኝተናል። በሰፊው ካካሄድ ነው ጨዋታ መካከል ዛሬ እንዲህ ከሙዚቃ ጋር አሰናርተነዋል። የተከበራችሁ አድማጮቻችን የረፍት ቀናችሁን ከኛ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ወደ አዲስ አድማስ ይወሰደህን አሰፋ ጎሳይን እናንሳው። ነብይ ካሰፋ ጋር እንዴት ተገናኛችሁ? አሰፋ ምን አይነት ሰው ነበር? አዲስ አድማስን እንግዲህ እሱ ነው እሱና አሰፋ እንደተለመደው ሲቲዮል ሲሄድና ያገኘው ያው ሲቲዮል ይባለፈው አንቺም ጨርሰሽዋል የማይመጣ ሰው ይል በተለይ አርት ስሜት ያለው ሰው እንትናለው። አሰፋ ትምህርቱ ኢኮኖሚክስ ነው ግን ህይወቱ በሙሉ አርት ይመስለኛል። እኔ ሳይው እንደው ግዶኑበት አንዳንድ ቦታዎች ሰርቻለሁ ይለኛል። ካርቦን ፋብሪካ ዘምባባ ካርቦን እንደዚህ ሰርቻለሁ ሲለኝ እንዴ አይመጣልኝም ነበር። ምክንያቱም አሰፋ ካንቺ ጋር ምንም አይነት ኖቨል መወያየት ይችላል፣ ምንም አይነት ፊልም መወያየት ይችላል፣ ምንም አይነት ስዕል መወያየት ይችላል። ኤግዚቢሽን ያህል ሄዶ እና የተለየ እንትን አለው። መርካቶ ውስጥ ብዙ አይነት ያራዳ ህይወት ታቂያለሽ። እንደዚህ አይነት የአርት ዴዲኬሽን ግን ያስገርማል በጣም። ውስጡ ዘፋኞች ማለት እንዳሉ አውቃለሁ ግን ይሄ ሙሉ የሆነ የአርት አመለካከት አንዱንም ይዞት አይደለም፣ ሰዓሊ ሆኖ አይደለም፣ ገጣሚ ሆኖ አይደለም። እንደውም አንዳንዴ ከአራት ሰዓት በኋላ ገጣሚ ነው ኢትዮጵያ ህዝብ የሚለው ነገር ነበረው። እሱም ራሱ አንድ ሁለት የገጠም ይሰጣል እና ይል ነበር። እና በብዛት እነ ባሴ ጋ ስብሐት ክብረ እግዚአብሔር እነ መስፍን ሀብተ ማርያም ጋ ይውላል እና ጊዜውን በአብዛኛው ለአርቱ ነው የሚሰጠው። አልፎ ተርፎም አንድ ቀን የራሴ ጋዜጣ ይኖረኛል፣ ስለዚህ ካሁኑ ልግዛ ይልና ግጥም መግዛት ጽሁፍ ስነ ጽሁፍ የማረከው እንደውም የሚያስተረጉማቸው ሁሉ ነበሩ። ራሱ አንብቦት ከአንድ መጋዚን ላይ የሆነ ነገር ከጣመው ባክ ተርጉሞ ይሄን እና ይሄን ይከፍላለሁ ይላል ይመጣና በቃ ተርጉመሽ ሰጫለሽ የሆነ አንድ ኮንቴይነር ውስጥ ይከተዋል ይወስድና። አሰፋ ያው እንዳልኩሽ ታታሪ ሰው ነው። አርት ኦሪንቴሽኑ በጣም የሚገርም ነው። በዚያ መሰረት ብዙ ነገር ሰብስቧል። ባክሎግ የሚባለው ነገር ነው። ባክሎግ ሰርታት ይሄድ ያለው አንድ ልጅ እዛ ላይ ሰራተኛውን ፍቃድ ሰጥቷል። ባክሎግ ሚዲያ ላይ ያለ ሰው የሚያውቀው ነገር ነው። የሚያውቀው ነው። ባክሎግ እንግዲህ ምንድነው በአማርኛ የሚሆነው? ጥሪት መሰብሰብ ነው። መሰብሰብ ማለት ነው። አዎ። ለፕሮግራም ለፕሮግራሙ ስንቅ ነው። ስንቅ ማለት ነው። እንደዛ ነው። እና አንድ ጓደኛዬ ሲነግረኝ ነው ልጁ ሬዲዮ ውስጥ ነው የሚሰራው እና ያው ፈቃድ ስትወጪ ምን ስትይም አስቀድመሽ ብዙ ነገር ቀራርጸሽ ስንቅ አዘጋጅተሽ አንቺ ባትኖሪም ሊሰራ የሚችል ነገር ሰርተሽ መሄድ ማለት ነው እንግዲህ። እና ሰራተኛው ፈቃድ ጠየቀችው። ባክሎ ጎጡን ስሪ ነጃ አሁን ዝም ብለሽ ልትሄጂ ነው እንዴ? ፈለግሽው ነው ምን ልሆንልሽ ነው አላት አይነት ነው። አሰፋ ስራውን ሳንጀምረው ነው ስንቅ መሰብሰብ በብዛት የያዘው። እንግዲህ ይሄ ነው ለየት የሚያደርገው። የምናወራቸው ነገሮች አሉ። ለምሳሌ ሲቲዮል ተሰብስበን እኔ ባሴ መስፍን ሱራፌል ፍቃዱ ምናምን እንደዚህ በቃ ስብስብ ብለን ክብ ሰርተን መጫወት የተለመደ ነው።
አሰፋ እንግዲህ ከኛ ማከል ሰራተኛ አንዱ ቢዝነስማን የሚባል አይነት ሰው ስለሆነ ቡናውንም ሻዩንም እየጋበዘ ገንዘብ ያለው ሰው ነው እንጫወታለን። ስንጫወት ማከል ላይ ባሴ ወይኔ አንድ ጨዋታ እናመጣለን። አንድ ያቆም ይላል ልብ ካለህ ይሄን ማታጻፍና ነው ያን ያወራሁት ነገር ማለት ነው። በቃ አንድ አርቲክል ነው ለኔ ይሄ ከፍላለሁ ነገር። እንደዚህ አይነት ኢንስፒሬሽን በጣም ያነሳሳሻል። ባሴ አሁን በጣም ነው ካሰፋ ጋር ማዋል ነፍሱን ይማረውና ባሴ ካሰፋ ጋር ማዋል በጣም ይመቸዋል። ለምን ሁሉ ጊዜ ሐሳብ ነው ምን ወያየው ጠንከር ጠንከር ያሉ ሐሳቦች ፖለቲካም ሊሆን እንዲሁ ካልቸራልም አርቲስቲክም ይሁን ጉዳይ ይነሳል። ስንከራከር ለማስረጃነት አንዳንድ ነገሮች ማንሳታችን አይቀርም። እሱን ስናነሳ በቃሴ ማስተውሻው ላይ ኖር የጽፎ በል ጭማታ ተጽፋታለን እንገናኛለን ነገር ይላል። እና በኋላም ተስፋዬ ማሙም ነበር ብዙ ልጆች ነበሩ ካሰፋ ዙሪያም። እና አሰፋ የዓለምም እንትንም ሰው ነው የሙሁርም የዓለም ሴኩላር ላይፍ እንደው ወቅ ወቅ ያለ ኑሮም ዘና ማለትም ምናምን የሚወድ ሰው ነው። እና የሁለቱ ኮምቢኔሽን ካለው ሰው ሙሉ ይሆናል ብዬ ገምታለሁ። እና በዚህ ምክንያት አሁን መኮንንም ከተደገፈ ያው ነው እና ከሰውም ጋር ያገናኝሻል አሪፍ አሪፍ ዶክተሮች ምናምን ሜዲካል ዶክተር ጓደኞች አሉት ተወያዩ እስቲ ምናምን ይልሻል። እየተወያየን እያለን አንድ ሐሳብ ካች ያረጋል እዛው ውስጥ እቺን ሐሳብ ማን ናፍስላት በቃ ወይ በኢንተርቪው መልክ ወይ በዚህ እቺ ነገር መሰራት አለባት ይላል። እና ጉዳዩን አይረሳም ማለት ነው ኢንሾርት ጥሩ የጋዜጠኛ ጠባይ ነው ይሄ ጉዳይ ለመርሳት አው ልክ ነው። እና እንግዲህ አድማስ አድቨርታይዚንግ ብሔራዊ ቲያትር ፊት ለፊት ነው እዛ ኤሮፍሎት ህንጻ የሚባለው ወለዚህ ስራ ሆቴል ፊት ለፊት ያለው ህንጻ ላይ ነው። እና ኦርማ ጋራጅ ደግሞ ቅርብ ነው ከዛ እንግዲህ ለዛ ላይ አድማስ አድቨርታይዚንግም የሚቀርብ ቦታ የሙልጌታ ከበደ ይሁን አንድ ስፖርተኛ ልጅ ቤት ነበር ባር ነበር መሰለኝ ከዛ እሱን ተከራየን እና አንድ ጻፊ መጣች። ከዛ እንግዲህ እነ ማርቆስ ረታ እነ ሰለሞን ገብረ እግዚአብሔር እነ ብርሃኑ እነ ተፈሪ መጡ። አሰፋ እያንዳንዳቸውን ሀንት እያደረገ በቃ ያገኛል ይሄዳል ያናግራል ይዞ ይመጣል እንደዚህ። ከዛ በኋላ በቃ አስተባብራቸው ነገር ይለኛል ጻፉ እንላቸዋል የሚጠበቅብን መጻፍና ስንቁም ማዘጋጀት ነው። አንድ ሰው ማታ ሰርቶ ጠዋት ጥሎ ሊሄድ ይችላል ምንም ችግር የለውም። እና ይሄ ያሰባሰቡ ዘዴ በጣም የጠቀመን ይመስለኛል የሳስበው። ለምን አንደኛ ብዙ ስንቅ ተደራጅቷል በኋላ ሲጀመር እንትን ይላል። ሁለተኛ የኛ መተዋወቂያ ጊዜ የረዘመን 3 ወር ያህል ይመስለኛል ይሄንን ምንሰራ በቃ ትገበያለሽ ጽሑፍ ማታ ሰርተሽ ምታመጪውን ታመጫለሽ ወይም እዛው ትጽፊያለሽ እንዲያልን ብቻ አርስት ብቻ መውሰድ ነውኛ ደስ ያለሽ ላይ ነው ጽፊው ይተራቀሙ ነው አሰፋ የሚለው ምንም ቢሆን ግድ የለው ምንም። እና በኋላ እናደራጀዋለን አይነት ነው ሐሳቡ ገብቶሻል። አሁን የጤናውን ወደ ጤና የሳይንሱን ወደ ሳይንስ እንደዚህ የሚለው በኋላ እንሰራዋለን አሁን ብቻ ይከመር አይነት ነገር ነው እንደዛ እንሰራለን። ከዚያ አሰፋ ቤት እንቀይራለን የሚለውን ሐሳብ ማጠንከራ መጣ። አሁን ሙሉ መሳሪያ አስፈለገ ኮምፒውተር ፕሪንተር አዶቢ ፈር የተባለ ማሽን ያኔ ነው እኛ የምናውቀው። ለፍተን ደግነቱ አንድ ከሃርቫርድ ነው የመጣችው የሆነች ልጅ አለች ኤክስፐርት ናት የኮሙኒኬሽንስ ኤክስፐርት ናት በጣም ኃይለኛ የጋዜጣ ስራ የዛ ዩኒቨርሲቲውን አዘጋጅ ነበረችና ትችላለች ቴክኒካሊ ተብሎ መጣች። ተመችታና ለሁላችንም በቃ ደስ ብሎ ነው የምንሰራው ችግሩን ሰራና የአዲስ ማሽን ፕሪንተር ግስንለው ባዶ ወረቀት ቀለም ይቀየራል ምን ይላል የለም የት ገባ እሷ እንደገና ትራሽ ብለ ቦክስ ውስጥ ፍለጋ ትጀምራለች። ያን ሁሉ ለፍተን 9 ሰዓት ከምሽቱ ምናምን ይሆናል። ከዚያ ፕሪንቲንጉን በፊልም ለምን አንሰጣቸው ማላሰፋ በጣም አዳጊ ጭንቅላት ነው ያለው ኢንስቴድ ኦፍ ወረቀት ከመውሰድ ይልቅ ለምን ራሱ የፊልም አንሰራላቸው ምልና ጌታ መኮንን ጋር ደግሞ ሄድ ከሌሊቱ 9 ሰዓት ምናምን ማለት ነው እንግዲህ እዛ ትሄጃለሽ 10 ሰዓት ምናምን ላይ ፕሪንት አውት የመጀመሪያውን ይሰራልና ይዘን እንሄዳለን። ማተሚያ ቤት ደግሞ ትሄጃለሽ ዛፎክ ወራድና ሰላም እዛ ስትገቢ እንዲህ የተለማመድን ነገር አልነበረንም። እና ፊልሙ እዚያ በትክክል አጀስትድ ሆኖ ካልሆነ ቀለሙ እዚህ ጋር እነሱ ጋር ሲያስገቡት ደግሞ የሚደበዘዘው የሚጠቁረው ነገር አለው
ምን አለፋሽ የሌሊት መቀንም ስራውን ስራው ሲጀመር ሁሉም ነገር ግን እንዲ ነው የሚያስለኝ እንጀላን እናንተ ሲጀምሩ እንጀላን እንደዚህ አይነት ስሜት ነበረው አሰፋ was very happy በጣም ደስተኛ ነበር ከዛ የመጀመሪያውን ሁለት ወይም 3 ኢሹ ይመስለኛል በነፃ ነው ያደለው ይሄ አሰፋ ስትራቴጂ ነው በየቲያትር ቤት ውስጥ ደግሞ ማስቀመጥ በትላልቅ ባሮች ጋር መውሰድ እንደዚህ ስለዚህ ለኪሳራ ማቀድም ይለው ነገር አለው ኪሳራሽን አቀደሽ ከዚህ በኋላ ብሬክ ኢቭን ከዚህ በኋላ ትርፍ እንደዚህ ብሎ ለይዞት ነው ዋናው እሱ ትኩረቱ አሪፍ አሪፍ ጽሑፎች ብቻ ይውጡልኝ ነገር ነው ኢኮኖሚክስ ሁለቱ ሲቀናጅ እኮ ነው አየ የቢዝነስ አስተሳሰብና የጋዜጠኝነት ስራ አንድ ላይ ሲቀናጅ ነው ብዙ ጊዜ ባለሙያዎች የሚጀመር ነገር አንዱ ጎዶሎ ይሆናል የቢዝነሱ መንገድ ጎዶሎ ይሆናል በጣም ልክ ነው ወይም ደግሞ በቢዝነሱ ብቻ ሲታይ የጋዜጠኝነቱ ምሁራዊ ነገር የለውም ፕሮፌሽናሊዝም ይጠፋል ልክ እንደሱ ነበር በቃ ሁኔታውና አሰፋ በጣም ደስተኛ ነበር በጣም በቃ ሪል ሰክሰስ ነው የሚለው እሱ እኛ ደግሞ ገና ወደ እንትን ሳይለወጥ ህዝቡ እጅ ሳይገባ እንዴት ይሆናል ምናምን ይያልን ነው ያለነው በጣም የእውነት ነው ምልሽ አንዳንድ ጊዜ አንዳንድ ስራዎች ስትጀምር ያወጣሽባቸውን ኤነርጂ ያህል ወደ ማህል ላይ ወደ ኋላ ላይ ታወጭላቸው በጣም ሪል ሰክሰስ ታይባቸዋል እውነት ነው ህዝቡ የኛ አይነት ማለት አንባቢዎቻችን የኛ አይነት አጻጻፍ አለመዱ በጣም ረጃጅም አርቲክሎች ነው የሚጻፉት እኛም ገና ልምዱ የለንም ነው እንግዲህ አንቺ ችግር አለ የሚጻፉት ደግሞ ብዙ ስጽፊ ደግሞና ብዙ ጋዜጣውን ሲሞላ አንቺ ደስ ይልሻል የማስተዋወቂያውን ቦታ ግን ይወስደዋል አንባቢው ደክሞና ይተዋል ብዙ ነገር አለው ጋዜጣት አለው ግን ኮንትራዲክሽኑ ብዙ ነው እና ከዚያ ከነዚያ ልጆች ጋር በጣም በቃ ሃርሞኒስሊ ነበር የምንሰራው ምንም ማንንም አያይም ማንንም አለቃ አይደለም በቃ ጀስት በፍቅር ብቻ ያንን ነገር መስራትና አንብብልኝ መባባል ነው እንደዚህ ክርክሮቹ ደስ ይላሉ እንግዲህ የመጀመሪያ ኤነርጂ ምልሽ ይሄንን እና በጣም ብዙ ነው ኤክስፔንድ ያደረግነው ዛጋ ኤነርጂ በኋላ ህዝቡ ጋር እየገባ ሲመጣ መለመድ ይጀምራል ሌላው እንትን ምንድነው ኃይለኛ ቅስቀሳ የሚባለው ነገር ያልተሰራበት ነገር ነው በቃ ማንቱ ማን ነው የምንቀሰቀሰው ምን እየሰራህ ነው ሲልሽ እንዴ አይነት ጋዜጣ ላይ አላየሁም ወይ እንደዚህ ያልሽ ሰውን ማንቱ ማን ነው የምትቀሰቅሽ ያኔ ስለዚህ እሱ ራሱ አንድ ስራ ነው ማታ መዞር ነበረብን ብዙ ቦታ ምናምን እንደዚህ ሰዎች ማግኘት እንደዚህ ነገር አለብሽና ከዛ ደግሞ አይደንቲፋይ ያደረግናቸው ሰዎች አሉ እንደነ ስብሐት ገብረ እግዚአብሔር እንደነ ይልማ አብትየስ እንደዚህ ሰዎች ሊጠቅሙ የሚችሉ ሰብስታንሻል ጠንከር ያለ ጽሑፍ ሊያወጡ የሚችሉ እንደዳ እንዲሁን አንድ ጊዜ አግኝተነው ነበርና በጣም ብዙ ሰዎች ነው ኮንታክት ያደረግነው ግን እሱ በጣም የጠቀመን ይመስለኛል ለምን አንድም ያንቺን ኃይል ይቀንስልሻል አዘርዋይዝ አራታችንም ሙሉን መጻፍ አለብን ጋዜጣው ማለት ነው እና እሱ ማለት ደግሞ በጤናም ላይ ጽፈሽ በሳይንስና ቴክኖሎጂም ጽፈሽ በምንም በዚህ በአርት ጽፈሽ አይሆንም በጣም ከባድ ነው ስለዚህ ሰው መፈለግ ነበርብን ብዙ ኮንትሪቢዩተርስ መምጣት ጀመሩ እንግዲህ የአርት ጋዜጣ ነው የካልቸር ጋዜጣ ነው የሚለው ቀስ እያለ እየተለመደ ሲመጣ ጽሑፍ ደግሞ በጣም እየበዛ መጣ ፓራዶክሱ ምንድነው እስከ ሌሊት ደግሞ ሊያስተኛሽ እዛው ቢሮ ውስጥ ልታመጪ ነው ከዚያ ደግሞ በአርት በኩል ኢንካሬጅ እናረጋለን ብለን ስለምናስብ የመጡ ግጥሞች ይመጣሉ ጥቂቶች ነው የሚወጡት የወደቀባቸውን ሰዎች ማስረዳት አለብሽ ለምን እንደወደቀባቸው ስለዚህ ቅዳሜ የተገቢና እሱን ደግሞ ሰዎች እየቀጠርሽ በተራ ታስረጃለሽ ይሄኛው ለዚህ ነው የወደቀው ይሄ እንደዚህ ነው አሻሽለው ብለሽ ምክር መስጠት እንደዚህ እና ስራውን ስታዩ በጣም ስትሮንግሊ የተጀመረና አሰፋን ቤዝ አድርጎ የሱ ኒምብል ማይንድ የፈጣን ጭንቅላቱና የገንዘብ አቅሙ ሁለቱን አንድ ላይ አድርጎ ሃርሞኒየስ የሆነ የኮሊግስ የስራ ባልደረቦች ሃርሞኒ ህብር በጣም ኃይለኛ ህብር ፈጥሮ ነበር የሚንቀሳቀሰው እና አይ ቲንክ አሰፋ ልዩ የሚያደርገው ይሄ ይመስለኛል በጣም ሳቂታ ተጫዋች ነው ሰዎች ጋር መቅረብ በጣም ይችላል ሰልፍለስ ነው ብዙ ነገሮች አሉት ኳሊቲዎች እነዚህ ኳሊቲዎች ሳይታወቁለት መሞቱ ያሳዝነኛል ለዚያ ነው ይሄ አንዳንድ ሰዎች የጀመሩት ጋዜጣ ሰዎች በህይወት ሳይልፉ አብሮ ይወድቃል እና እስከዛሬ ጋዜጣው መቆየቱ ጥሩ ነው በጣም ትልቅ ነገር ነው ከሁሉም በላይ ደግሞ ባሰፋጎ ሳይስም የተደረጀው በተመጻፍት አሁን ካዛንቺስ አካባቢ ያሉ ትምህርት ቤት ተማሪዎች ፈተና ሲደርስባቸው ሳይቀር እኛ ግቢ የመጡ ላይብረሪውን ይጠቀማሉ እና እሱ ራሱ አንድ
ከጋዜጣው በተጨማሪ መታሰቢያ ይመስለኛል። ኃይለኛ መታሰቢያ ነው። ለምን ሁሉ ጊዜ ወጣት ልጆች ስታይ እንትን ይልሻል ይመጣብሻል ያሰፋ ስሜት። ለምን ሁሉ ጊዜም ይሄን ወጣት ኃይል ማገዝ ያስፈልጋል የሚል ጠንካራ እምነት ነበረው። ስለነበረውም በተቻለ መጠን ትንሽ ስሜት ያለውን ልጅ እኔ ዛሬ አሁን እኛ ጋር በትልቅ ደረጃ አንዳንድ ዲፓርትመንቶች ውስጥ የሚሰሩ ልጆች ከትንሽ ቦታ ተነስተው ወይ ሾርት ስቶሪ ጽፈው አሳይተውት ወይ እንደዚህ እንዴ እኔ አንተማ መታገዝ አለብህ ለምን እኔ ጋር መታሰራው ብሎ በድፍረት ሰዎችን ይዞ ይመጣል። ከዛ ቃኛቸው ይላል አብረን ከልጆቹ ጋር መስራት እንጀምራለን። ከዛ ከውስጣቸው ያለውን ጉልበት ያወጣዋል። ይሄ ነው ትልቅ ሰው የመፍጠር ነገር። እንግዲህ ይሄ ከዚህ አሳይድ የላይብረሪው ስራ ነው። ላይብረሪው በጥሩ ሁኔታ የተደራጀ ነው። ወጣቶች በጣም በጣም ነው እንጆይ ያደርጉ የሚያነቡት። መተው መጽሐፍ ነው ብለው ያነባሉ። ረፍት ሲሆን ፈተና ሲደርስባቸው እዛ ሆምወርክ ይሰራሉ ይላሉ ይተጋገዛሉ። እንደዚህ ደስ ይልሻል ስታያቸው። ግቢው ውስጥ በጣም ትልቅ ተስፋ ይመስለኛል ለሌሎችም ኢንቨስተርስ እንደው አቅጣጫውን ቢከተሉ ታሪክ ነው ይያስባሉ። ወጣቶች ላይ ያተኩራል ነው ማተኩር። አዎ አሁን እንግዲህ ላልተዘመረለት ስትል በሀገራችን በተለይ አሁን ያለው የዝነኝነት ጉዳይ የጤና ነው ትላልህ ነብይ? አዎ አረ ያሳስበኛል በጣም። ከሰ ያጋጠማል እንዴ? በጣም በጣም አስቸጋሪ ነው ማለት አየሽ ሰዎች በራሳቸው መልክ እንትን ይሉታል። አንድ አኖኒመስ ግጥም አለ ማስታውሰው በእንግሊዝኛ ነው አልተረጎምኩትም ግን ስሜቱ መነጋገር ሊሆን ይችላል። ፌም ነው የሚለው ፌም is a bee. It has a song. It has a sting. Oh God, it also has a wing. እና በጣም ይገርመኝ ግጥም ነው። ዝና እንደን ብሎ ይላል እና መዋጊያ ሾክ አለው ይላል። መዝሙር ዝማሬ አለው ይላል። በጣም አምላክ ያድነው እንጂ ክንፍም አለው ይላል። እና ይሄ እዚህ ሀገር ባለው ሁኔታ እንደው በትንሽ ትከሻ 10 ክንፍ ሁሉ ያበቀለ ሊኖር ይችላል ብዬ ነው የምገምተው። ለምን እንግዲህ ባህላችን ውስጥ ብዙ ሙገሳና አድናቆት የለም በመሰረቱ። ይሄ አሁኑ ትውልድ ግን ማሙገስ ፈቃደኛ ነው፣ ማሙገስ ይወዳል። እሱን ሌላው ጋር የነበረው ንፍገት እነሱ ጋር የለም። ይሄ ትልቅ ባሊዋቸው ነው። ይሄ የሚያረጉት ምስጋናና ሙገሳ ተመስጋኙ ላይ ምን እንደሚፈጥር ነው እንግዲህ የውይይታችን ትልቅ ነገር የሚመስለኝ። እንግዲህ ዝና ሳይኖርሽ በፊት እንደው ስምሽ እንኳን ለመታወቁ መራራት የመጀመሪያ መንፈራገጦች አሉ። እንደዚህ ሁሉም የሚደርስበት ነገር ነው እና ስምሽ አንድ ቦታ ሲጠራ ነው በርገግ ማለት ነዘር ማለት። እነዚህ የተለመዱ ነገሮች ናቸው ዝና ዙሪያ ስናስብ። ቀስቀስ ያለ ግን ዝና እንደ አሜቢክ ሪአክሽን ይሉታል በባዮሎጂ እንደ ኢንገልፊንግ ቲዮሪ። አሜባ አንድ ነገር ለመብላት በሚፈልግ ጊዜ ዙሪያውን እንደዚህ ሰውነቱን ያለማም ፍሌክሲብል አድርጎ ይከበውና ወደ ውስጥ ያስገባዋል አይነት ነው። ዝና የዚህ አይነት ባህሪ ያለው ስትጀምሪው ትንሽ ነው አከክም ያረጋሽ አይነት ስሜት ያለው። ከዚያ በኋላ ግን አንዴ ከጀመረሽ እንደው ሳትመሰገኚ ማለፍ ነው። እንዴ አላነበቡትም እንዴ አላዩትም እንዴ ሰራውትን ፊልም ማለት ሁሉ ይቃጣሻል። ይሄ ግድ ይሆን ይመጣል። የኛው ትውልድ ደግሞ ለጋስ ነው ለዚህ። ይሄ ለጋስ ስለሆነ ኦቨርዌልም ያረጋቸዋል። እነዚያን ሰዎች ያጥለቀልቃቸዋል። ሲያጥለቀልቃቸው እነሱ ብቻ ሰው የሆኑ ያህል እየተሰማቸው ደረት መንፋት ይጀምራሉ። በሚሊተሪ ስትራቴጂ እንደሚባለው ደግሞ ደረትን በነፋ ቁጥር ለጥይት ብዙ ቦታ ተሰጣለ የሚሉት ነገር አለ። ያጋለጥክ ነው ራስህን የሚሉት ነገር አለ። ወለዚያ የሄደ ይመስለኛል አንዳንድ አቅጣጫዎቹን ሳየው። ምናልባት መዋደድ መሞጋገስና መደጋገፍም ከእኛ ትውልድ የተሻለ ይመስለኛል። እኔ በአርት ኤሪያ ያሉት ልጆች ስታያቸው የሆነ ቅርርባቸው መጀመሪያውኑም የወንድማማችነት ነው። የዝናና ገሌ አሪፍ ስለሆነ ተብሎ አይደለም። ብዙዎቹን እንዳያዩአቸው ከድሮ አንድ ቤት ውስጥ ይኖሩ ይኖራሉ፣ አንድ ቦታ የሚያጠኑ ይኖራሉ፣ ስቱዲዮ ሲከራዩ አብረው የሚከራዩ እንደዚህ ታያቸዋለሽ። ይሄም ቀረቤታ የሆነ ነገር የፈጠረላቸው ይመስለኛል። ዝናው ጋር ስትመጪ ግን ያው ዝና ዝና ነው። ፍቅር እስከ መቃብር ላይ አንድ ትዝ የሚለኝ ነገር አለ።
ለኩራበ ሁሉ ስትባል ሜቴሳሉ ምትለው ሴትዮ አለች እና እሳቸው መስፋት ያዩ ኩልኩላቸውን ተባክለው ደረጃ ማተባቸውን እዚህ አድርገው ማምን ሲቱ ወይ ሜቴ ሜቴ እንዴት እንዴት እናምራለች ትላለች መጣና እናዛሽ ጋር ያለች ኮሜንት ስለመወዳት ነው ዞር ብለው ያዩትና እውነት አምራለሁ ልኩራ ይላሉና መቼም ምስጋና ከየትም ይምጣ ከየት ተመስጋኙን ማስደሰቱ አይቀርም ይላል እና ይሄ ቤዚክ ሩል ነው ቤዚክ ሩል ነው እና አሁን ሰዎቹ ምስጋና ማለት ነው የጨገረናቸው እንዴ ማረጉት አይደሩ ይሰራሽ ይላል አዎ እና ሲመሰገን የማይደሰት ሰው ደስ የማይለው ሰው የለም ይሄን ካልን ዝም ብሎ ውሸት ነው ምንም ትርጥር የለኝም ለዚህ ያስደስታል መመስገን ግን ያንቺ የምስጋና የመቀበል ካፓሲቲ ይለያያል ከሰው ሰው ይለያያል አንዳንዱን ቶሎ ያሾራዋል አንዳንዱን ረጋ ብሎ ያሞቀላብለብ ያረጋው እነዚህ ያመጣዋል አንዳንዱን ደግሞ ሪዘርቭድ ይሆናል ግን ነጭራሹም ብዙ ላይ ታይበት የሚፈልግ እንደዚህ ያጋጥምሻል አሁን እንግዲህ ይሄን ባረክሽ ቁጥር ኤክስትራ ማይል ትሄጃለሽ ትርፍ መንገድ ተጨምራለሽ በራስሽ ላይ ተጨምሪና ከታወቅሽ በላይ ለመታወቅ አጉል ነጠቅ ነጠቅ ማለት ትጀምራለሽ ድምጽሽ ቆንጆ ከሆነ ድምጽሽ እንዲሰማ በየትኛውም አጋጣሚ ሙከራ ስብሰባ ባለበት ቦታ እጅ ለማውጣት አንደኛ እንደዚህ ይሆንሽ ትሄጃለሽ ከዛ ቴሌቪዥኑም ሬዲዮም እስኪሰለችሽ ድረስ ትታያለሽ አንቺ ግን አሁንም ጨምራለሁ ብለሽ ነው የምታስቢው ስታስቢ ሬሲፕሮካል ኢፌክት ያለው ይመስለኛል በደስታሽ በጣም እየፈነጠሽ ኤክሳይትድ ይሆንሽ በጣም ወደ ላይ ስትወጪ በእውቀት ግን ጊዜ አትሰጭም እውቀትን ለመጨመር ጊዜ አትሰጭም አዲስ ለመለማመድ ያኛውኑ ብዙ ሰው እንዲያወራው የመፈለግ ስሜት ውስጥ ትገቢና ታሰንፈያለሽ ራስሽን አያተጋሽም ዝና ክፉ ነገሩ አያተጋሽም ማትጋት ቢችል ጥሩ ነበር ጥሩ ነበር እንዲህ አይነት ስሜት ለሚፈጥርባቸው ሰዎች ተቀማለው ተቀማለው አዎ ልክ ያንን ሲሉት ነገስ ምን ይዤ ነው መቀርበው ብሎ ሚደነግጥ እኮ አለ ምስጋና ሲበዛበት ገና ምን ይዤ ነው መቀርበው ነገ ብሎ ማሰብ በጣም ትልቅ ነገር ነው አንዳንዱ ያው ልጅዜም እንደምለው የክት ልብሱን ይዞ ነው የሚወጣውና ሌላ ልብስ የለውም ሌላ የክት ልብስ የለውም ስለዚህ ሁለተኛውን በሳልቫዥም ብቀርብበት በምንም ብቀርብኩ ምንም አይደል ህዝቡ እንደሆነ እንዲያውቆኛል እንዲወደኛል ለማለት ነገር አለ ሱም አንድ ስነ ምግባራዊ ድክመት ጭምር ይጀምርብሻል ሰው ወደ መናቅ ያውቆኛል አፍተሮል ታውቁ ሰው ነኝ የሚለው ነገር ያሳንፋል በጣም ያሳንፋል ሌላው ደግሞ እንግዲህ ያልኩሽ ኤክስትራ መንገድ ስትሄጂ ትርፍ መንገድ ስትሄጂ ይሳራም አለው ትርፎች ታወጫለሽ የዛው ይልታይ ልታየው አካል ነው ያ ነገር ትከትይበታለሽ ያን ነገር ሰው ሌላ ነገር ሲያወራ መደበር ትጀምራለሽ ስለኔ ያወሩም ወይ ነው ነገር ምን ሆኖ ነው ስለዚህ የሚያወሩት የሚል አይነት ነገር ነው የሚያሳድርብሽ ስለዚህ አቴንሽን ለመሳብ ሂሳብ ከፋይም አንቺ ትሆኛለሽ ጮክ ብሎ የሚያወራም ጮክሎ የሚስቅም አንቺ ትሆኛለሽ ከዚያ በኋላ የኛ ህዝብ እንግዲህ አንድ ልማድ አለው ያይሽና ጉራው በዛ መስመር ብቻ ወደ ላይ ይወጣ ምሄድ መሆኑን ሲመለከት ምንጣፉን ይስባዋል ምንም ትርትር የለውም ዞር ዞር ያረግብሻል ዝም ይልሻል ማለት ነው ፉሊንግ ዳማት አንደር ዘ ፊት የሚሉት አይነት እንደሱ ጎትቶ ያወጣዋል እኔ የምትሄጅበት ቦታ እስከሚጠፋሽ ድረስ ትደነግጫለሽ ያ ደግሞ ያላጠራቀምሽው አቅም ከየት ይመጣል እንዲሁ ዝነታሽና ዝናሽን ስታሳድጂ ቁጭ ብለሽ የመስሪያሽ ጊዜ እየጠፋ እየባከነ ይመጣል ምናልባትም የመደነዝ ባህሪ ሁሉ ሊከሰት ይችላል ለምን አሁን ቂም በቀል ይሆናል ያንቺ ዝግጅት አሳያቸዋለሁ በዛ ብቻ የሚቆም መስሏቸው ነበር ግን ያው አሁን እየሰራሁ ነው ያልሽ ወይሽበት ያወራሽ ትከታያለሽ ማለት ነው እና ለህዝብ ምን ታሳያለሽ ህዝብ እኮ ብዙ ነው የሚያደንቅሽ ደግሞ የተወሰነ ክፍል ሊሆን ይችላል እና ይሄ ዛ ከበቀሉ መጽደቅ ላይ አይተሽው ሆነ አደባባይ መስለናል እንጂ የሚያሳይ ራስ ገበና መሸፈኛ ነው የሚል ነገር አለው አሁን አደባባዩን ለምሳሌ የሆነ ግብዣ ኖሮ ካልተጠራሽ መናደድ ትጀምራለሽ ማለት ነው እንዴት ኒና ይጠሩኝም
ምን ነገር ይመጣል ታዋቂና ተደናቂ ስለሆንሽ ማለት ነው እና ብዙ ሰዎች ሲያማርሩት ያለሽ እንንተና መሆን ያለባቸው የጥሩረከቱን ያሰጋጁት ድረስ ይሄዳሉ ሰልፍ አብዞርብ መሆን ማለት ነው አዎ እና ራስ ተኮርነት ነው እንግዲህ መጨረሻው የሚሆነው አንቺ ብቻ የሌለሽበት ነገር ማይጥምሽ አይነት ትሆኛለሽ ሽልማት ሰዎች ሲሸለሙ ስታይ አሁን ይሄ የሚሸለም ሰው ሆኖ ነው ነገሩ እኔ ያለው ነው ግን ወደዛ ታድጋለሽ ይሄ ሳይኮሎጂካል ነገር አይ ቲንክ ይጎዳል ይመስለኛል በኋላ ለሁሉም ነገር አይጠቅምም እንግዲህ አብዛኛው በዚህ በጥበብና አካባቢ ባሉ ሰዎች ጉዳይ ስለሆነ ዝናም አብሮም ይመጣው እርግጥ በሀብትም በፖለቲካ ስልጣንም በሁሉም መታየት ይኖራል ግን ወይም በስፖርትም እንደዚሁ ለሙያውም አይጠቅምም ለማለት ነው ነብይ አዎ ሙያውን ትተይዋለሽ ሙያውን ትተይውና ጉዳይሽ አንቺ ብቻ አትሆኛለሽ ከምትለብሽው ልብስ ጀምሮ የሚያስጨንቅሽ ጉዳይ ይገባል ማያገባሽም በማያገባሽ ነገር ሁሉ ስትጨናነቂ ነው የምትታየው እና ያ ደግሞ ባጭር ይቀጭሻል ወይም አለዛ አላስፈላጊ ጮህ ትሆኛለሽ ሰው ያወቀም ዝም የሚለው ነገር አለ ከዚህ በኋላ ቢጮህም የማይደርስም ይመስለኛል አንዳንዱ ነገር ከዚህ በኋላ አንተን ያስቸግራሉ ብዬ መጠየቅ አስፈልጋ አይመስለኝም ነው ወደሚቀጥለው ጉዳይ ልሄድ ሌላው ስፖርት ነው ነብይ ቼዝ ተጫዋች ነበርክ ቴብል ቴኒስ አለ ቮሊቦል አለ እነዚህ ናቸው አዎ እነዚህ ዋና አንኳሮች ናቸው የሆነት ደግሞ ከልቤ ማለት በማይተናነስ ወይ ከትምህርቱም ከአርቱም በማይተናነስ ነበር ያኔ የምወዳቸው እንግዲህ ለብሔራዊ ቡድን አዎ ደረጃ ድረስ መመረጥ ደረጃ ድረስ ቮሊቦል እንት ነበርን ቴብል ቴኒስ ሲነሳ ግን አንድ ከጋይ ጸጋይ ጋር ያጋጠመኝ ኤክስፒሪየንስ ልነግርሽ ወዳለሁ ጋይ ጸጋይ ጋር እኮ ምን ብሎ የማያጋጥመን ነገር የለም ሰር ቤት ተገናኘን ወጣን ቲያትር ቤት ከዛ ምን እንደዚህና ያጋጥማልና አንድ ጊዜ ሶሺዮሎጂ ልማር ሶሺዮሎጂ ኮርስ ላይ ያኔ ሰጥ ነበርና ያኔን ፕሮፌሰር መስፍን ኢትዮጵያን ጂኦግራፊ ያስተምሩ ሶሺዮሎጂ አስመረው የሚባል ሰው የሚያስተምረን ነበር በጣም ኃይለኛ በተለይ በደቡቡ ላይ ያለው ነኖር እንሰት ካልቸር የሚባለው በጣም አሪፍ የሚያስተምር ሰውዬ ነበር አስተምሮሳለሁ እሱ እና የሱ ክላስ አሚስ ማድረግ አልወድም ያው በዛው አጋጣሚ ነው እንግዲህ ሻምበል ወርቆም ተጉረን ይዞ እንደዛ እንደረደረኝ እንደዛ ልማር ሲሄድ ነው እና አንድ ቀን ግን ወደ ላይ ሲሄድ ያጨጋይን አገኘሁት ያቺም ነጭ ፔጆ ይዞ አየኝና ቆመልኝ ወዲንም ትጂዋለ 6 ኪሎ ለምን ቴብል ቴኒስ ልጫወት ኦ ቴብል ቴኒስ እኮ አለና ያው ሩቅሩቅ የሚያየውን ነገር አየና እኔ ቴብል ቴኒስ በጣም ነው የምጠላው አለኝ እንዴ ጋጠገ ምን አረጋልኩት አየ ኮሜርስ ያለው አለ አንድ ገርል ፍሬንድ ነበረችኝ አለ ገርል ፍሬንድን አንድ የኔው ብጤ ጎረምሳ ነጠቀኝ አለ እኔ በጣም ጎበዝ ቴብል ቴኒስ ተጫዋች ነኝ አለ ያ ጎረምሳም እንደዚሁ ጎበዝ ተጫዋች ኖሮ ለፋይናል ሁለታችን ደረሰናል ፍልሚያ ነው ይሄ ልክ እንደ የግላዲያተር ዱዌል ምናምን እንደሱ ነገር እዛ ዘመን ይመስላል ዱ ሰገነቱ ላይ ሷ ቁጭ ብላ ምናምን ትታይሻለች ብላ ሷ ፊት ቁጭ ብላለች አለ እኛ ተጋጠምን አለ ቤስት ኦፍ 5 ደረሰን ልጅ አሸነፈኛል በጉልበቴ ራኬቴን ሰብሬ መሬት ላይ ወርውሬ ከሁለተኛ ቴብል ቴኒስ የሚባል ብዬ ጠፋዋለሁ ዛውጥቼ አይመስልም ጋዜጠኛ እንዲህ ስታስብና እኔም ሰርፕራይዝ ስላደረገኝ ነው አሁን የነገርኩሽ እና ቴብል ቴኒስም በጣም ወዳለሁ በጣም ወዳለሁ ሌት ተቀን ነው የምጫወተው ማለት ያው ማታም ሰው ሲተኛልን ቴብሉ ባዶ ሲሆን እዛ ሳይንስ እንጫወታለን ኢንጂነሪንግ ሄደን እንጫወታለን እና እነዚህ ነገሮች ከዚያም ከናዝሬትም ሪክሬሽን ክለብ ውስጥ ቴብል ቴኒስ ነው ዋና እንትኔ አንዳንድ ክላስ ሲደብረንም ሄደን ቴብል ቴኒስ መጋጠም ነው እንዲህ ነው የምንጫወተው እና ነገነት አበራ ምናምን አስታውሳታለሁ ገነት አበራች የንግድና የአዲስ አበባ ቢሮ የነበረችው እሷ ክላስ ሜቴ ነበረች ብዙ ጊዜ እንትን ነበረች ዛ ሪክሬሽን ክለብ አባል ናት እሷ ታመቻችልናለች እሷ እዛው ውጭ ብላ ብታጠናም እኛ እንጫወታለን እና ምሳ አልሄድም ቤቴ ቴብል ቴኒስ ለመጫወት ስል አሳልፈዋለሁ አንዳንዴ እሷ ካለች ምሳ አብረን እንበላለን ግን በቃ ግጥሚያ የሚገጥም አሁን ምንም ጋር የለሁም ማለት ይቻላል ቴብል ቴኒስ ቤታችን ገዝቼ ከልጆቼ ጋር በጣም ልጅ ሆነው እንጫወት ነበር እሱ እንደ ቅዳሜና እሁድ ሪክሬሽናችን ነበረ መዝናኛችን ነበረ ሁለቱም ልጆች ጥሩ ተጫዋቾች ነበሩ
ልዩነታቸው ግን አንዷ ኮሸስ ተጫዋችነት አንደኛው ደግሞ መንግዴ ተጫዋችነት ባህሪያቸውን በጣም ይናገር ይመስለኛል። በጣም ወደዋለሁ በዛ በቴኒስ ላይ ማየው። ያቺኛው ተጠንቃስ ሰርብም እንዳይበላሽ በጥንቃቄ ነው የምትጫወተው። አሁን ስዊድን ሄደችው ማለት ነው ራኬብ። ራይ ደግሞ ከመጣ ኳሱ ቢገባ ይግባ ባይገባ ይገባም ትመጣለች በቃ። እና አይ ቲንክ ያም ባህሪያውም ላይ ትምርትም ላይ ምናምን ላይ በቃ እንትን ይላትም ይሄ መፍራት መስጋት እንደዚህ ምናምን ነገር ይላትም። እና ኦፕን ናት በጣም ፎርዋርድ የምትባል አይነት ልጅ ናት እና እንትኑ ይታያል። ስለዚህ ቴብል ቴኒስን አንዴ ያገኘሁት ከዚህ ረጅም ጊዜ በኋላ ከዘመናት በኋላ ከልጆቹ ጋር እና ያው እዛ ያሰፋጨቦ ጊዜ ካቦ ነበረ ጊዜ ቴብል ቴኒስ ሲገባልን እዛ ተጫወት ነበር። አንድ ታምራት የሚባል ህንድ ልጅ ነበር እዛ ታስሮ ከሱ ጋር እንጫወት ነበር። አሁን አሜሪካ ነገር ነው ያለው እሱ በጣም ጎበዝ ተጫዋች ነው። ከሱ ጋር ጥሩ እንፋለም ነበር እዛም ሆነ። እንግዲህ ያ እድሜም ይፈልጋል አየሽ። አሁን ረጋ ባልሽበት ዘመን ራኬት ይዞ እንደው ወዲያ ወዲህ ማለት በእውነት ቅንጦት ነገር አለው ውስጡ። ሰውም እንደው እድሜን አለማወቅ ብሎ ሊያስተች ይችላል የምትለው ነው። ሙዚቃ አሳ ሙዚቃ እወዳለሁ አክቹዋሊ ወደ ድሮ ዘፈን አደላለሁ ወደ ድሮ ዘመን አደላለሁ። ያው ከዚህ በፊት እንዳልነው ቁም ነገሮቹ ምግጥም ውስጥ ምን ውስጥም ይዞሽ ስለሚገባ ነው። ወደዚህ ወደ ራፕና ምናምን ዘመን ብዙ ያናናኝ የለኝም ምንም ነገር የለኝም። ሙዚቃ ምረጥ ብለህ ዘፈን ምረጥ ብለህ የጠላሽ ጠላም ይለው ደስ ይለኛል። ጠላውን ሱሱ በቃ እኔ ትልቅ ነገር ነው የሚመስለኝ ትልቅ ዘፈን ነው የሚመስለኝ። እና ካቡ ያስቴር እነዚህ እወዳቸዋለሁ። የምታደምጡት የሸገርን የቅዳሜ ጨዋታ ነው። የተወደዳችሁ አድማጮቻችን እንግዳችን ገጣሚና ተርጓሚ ነብይ መኮንን ነው። ምቹ የረፍት ቀን ይሁንላችሁ። ሸገር የናንተ ነው። ብዙ ጊዜ ብዙ ሀገር ተጉዛሃል። የሄድክባቸውን ቦታዎች ደግሞ መልሰህ እንደገና ለሌሎች ታሳያለህ በጽሁፍህ። በጣም ትክክል። እንዳርስቴኛ ሰው አሜሪካ ነው ያው ኮምፓይልድ ነው መጽሐፍ ነው አይደል? መጽሐፍ ነው። አዎ። እነዚህ እንግዲህ አዎ የጉዞ ማስታወሻዎችህ ናቸውና ስለ ጉዞ እንነጋገር። በጣም ጥሩ። አሪፍ ነው። ቀድም ፖልቴሩን ጀምሬልሽ ነበር። እኔ በጣም የወደድኩት ሰው ነው። ብላክ ስታር ሳፋሪ የሚል መጽሐፍ ጽፏል። እዛ ውስጥ የኔን ታሪክ በከፊል የተገናኘንበትን ኢትዮጵያ ውስጥ እዚህ መጥቶ ነው ያገኘ። አሜሪካን ኤምባሲ ምሳ ተጋብዘን ነው አስገብቶታል። መጽሐፉ ልኮልኛል። ያው እንዳልኩሽ ሰውየው እሱ በጣም ትልቅ አሻራ ስላለው ነው እኔ ውስጥ ምናግርሽ ትልቅ ትምህርት ያገኘሁበት ሰውዬ ነው። አሁን 12ኛ መጽሐፉን ጽፏል። በዚሁ በጉዞ ላይ ያው በየአመቱ ጉዞ ይጓዛል። ክረምት ላይ ቤቱ ይገባና እንደ ጨልፊት ምናምን ተዘግቶ ይጽፋል። መስከረም ላይ መጽሐፉ ይዘወጣል። በቃ ጽሑፉ ደግሞ እንዴት ቫይብራንት መሰለሽ በቃ እንዲሁ ህይወት ያለው ነገር ነው። እዚህ መንገድ ላይ ባለታክሲው ያናገረውን የተጎላደፈ እንግሊዝኛ ሳይቀር ያስገባዋል። እና በጣም ትምህርት ይሰጥሻል ሰውየው። እና ከእሱ ጋር ምሳ ቁጭ ብለን ስናወራ ምናምን ነገርኩት። ስለ ጎኒዞኝ እንዳውርተናል፣ ስለምን እንዲህ አውርተናል። እና ዲማይንድ መጽሐፌ ውስጥ ባስገባው ምናምን አለኝ። ምን ችግር አለው አልኩት። እና ያየበት ዲቴይል ያስገርማል። ለእኔ ትልቅ ትምህርት ነው የሆነልኝ። ለምን እንደ ይሄ ጉጉት አይን የሚባለው አይነት ነው። ምንም በቃ ሳውራ እንኳ አክሰንቴን ምናምን እስከ መግለጽ ነው። እያንዳንዱ ነገር ላይ የሳኩ ምጫወታቸውን፣ ዊት የምቀልዳቸውን፣ እነዚህ ነገሮች ሁሉ እንዴት ማርክ እንደሚያደርጋቸው እና ራሱ ይመጣል አለ እኮ መጓዝ ብቻ ነው እንጂ መጽሐፍ ነው አለ ይላል። ይሄ ነው እምነቱ። ያው ኦብዘርቫንት ነህ። ሌላው ማላምንበት ነገር የሚለው ምንድን ነው እሱ ይሄ ቴክኖሎጂ አልጠቀምም አለ። እዚህ ጋር ምናልባት ከኔ ጋር ስለተስማማ ሳይሆን አይቀርም የወደድኩት። እና ሲሄድም ጫካ ጫካውን ካገኘው በመሬት ኦንላንድ ከሆነ የሚሄደው ጫካ ጫካውን ነው የሚሄደው። አየ ሰው ጩኸት ነው ይላል እሱ። ገበያውንማ አሜሪካም አላጣውም። ይህንን የትርምሱን አይነት ዓለም ህንፃውን ሾል ሾል ያለውን ህንፃ ምናምን የትም አገኘዋለሁ አለ። በጫካውና በገጠሩ ስትሄድ ግን እውነተኛውን አፈር ታገኘዋለህ፣ እውነተኛውን ሰውም ታገኘዋለህ። ስለዚህ አዳምጣለሁ አለ። እነሱን ጫካ ውስጥም ያሳለፍኩትን እንትን አያለሁ አለ። ኦል ቲንግስ ሞባይል ምናምን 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 የሉም አለ። እኔና እኔ ብቻ ነን የምንጓዘው ይላል። እንደ ሰው ነው ሰውንም አየው።
በሞባይል አይነት በመናምን በመገናኛ አንቴና መናምን አይነት አይደለም እንደ ሰው ነው ማለት ቋንቋውን ካላወቅኩ መጣጣር ነው ይሄ መጻፊን በጣም ያደብራል ይላል ትግሉ ይሄ ነው እና ኢን ፕሪንሲፕል እኔም ወስደው መጓዝ ማወቅ ነው የሚለውን ፕሪንሲፕል ትራቭሊንግ ኢዝ ኖሌጅ የሚለውን ማለት ነው ሶ እኔ ደግሞ ሰው ሰው የሚለው ነገር ተመችቶኛል በጣም የሱ ሐሳብ ከዛም በፊት እጃለሁ አንዳንድ ቦታዎች ግን በጣም አጠነከረልኝ ማየት ያለብኝን አንግል እንዳየው አደረገ ብዙ ሳትፈላሰፊ ሳትመራመሪ የተሰማሽን ናቹራል ነገር በናቹራል መንገድ ጻፊው ነው ፕሪንሲፕሉ ስለዚህም ሰው ይታየዋል ሰው የምጽፊው ነገር ውስጥ መንገዶቹን ያለ ሰው አታስቢያቸው ቤቶቹን ያለ ሰው አታስቢያቸው እንደዚህ ያሰብሽ መጻፍ ማለት ነው ያናገርሽውን ሰው በተቻለ ያለውን ነገር ማስተዋወስ ነው ፈቃደኛ ከሆነ ሪከርድ ማድረግ ነው ኢንተርቪው ከበድ ያለ ሰው ከሆነ እንደዚህ እና ካንቺ ጭንቅላት ወይም የማስተዋወስ ችሎታ በላይ የሚሆኑብሽ ሰዎች አሉ ብዙ የሄዱበት የህይወት መንገድ ረጅምና ብዙ የሆነ ያሉ ለምሳሌ በዚህ በቤት ነገር ይሻለው አቢ ፎርድን አይነት ሰው ዩካንት ቴፕ ካላረክሻቸው ከባድ ነው ብዙ ነገር ውስጥ ነው የገቡት በአለም ላይ እና እንዲህ አይነቶቹን ሰዎች እንትን ማድረግ አለብሽ ፕሮፌሰር አብይ ፎርድ ማለት ነው ፕሮፌሰር አብይ ፎርድ ማለት ነው ነበሩ አዲስ አበባ ዩኒቨርሲቲ ነበሩ መጽሐፌ ሲመረቅ ኮንጎ ድረም ተጫውተውልኛል መጥተው ሙዚቀኛም ናቸውና አሜሪካ ነገር ከኩባ ጓደኞቻቸው ጋር አንድ ናይት ጋብዘውን በጣም ማረሰው እንትን ነው ቤታቸው ወንዝ ላይ ነው ወደ ወንዙ ይገባል ፍሎት ያደርጋል ቤቱ እና እንዲስታይ ውሃ ነው እንዲስታይ መርከብ ላይ ያለሽ ነው የሚመስልሽ እዚያ ጋበዙንና ከበደችም ነበረች እና ምንድነው የሚያረጉት መሰለሽ ቤታቸው ሙሉ የሙዚቃ መሳሪያ አለ እዚያው ተለማምደሽ እንድትጂ ያርጉሻል አንዱን እኔ ሲምባሉ ምጫት ሆነ ሲምባል ይሰጡሻል ለከበደች አንዱን ፒያኖን ላንዱ እና ምን ሰጠው አንተ ይሄን ብቻ ትጫወታለ አንተ ይሄን ብቻ ትጫወታለ ብለው ኮምፖዝ ያርጉታል ከዛ ኩባውን ደንስ ይሉታል በቃ እንደዚህ ነው ሙዚቃ ይላል በቃ ውሃው ይሰማሻል እንጂ ሌላ ነገር የለም ከኦዲየንስ ሌላ ነገር ይመቻል በቃ እንደዚህ እና እንደዚህ አይነት ከበድ ያሉ ሰዎች ምልሽ ስታገኝ እንግዲህ የአሜሪካ ኤርፎርስ ፓይለት ነበሩ የፊልም ኢንዱስትሪ ዛ ጥቁሮች ዩኒቨርሲቲ የዲሲ ውስጥ ሃዋርድ ሳቸው ነው የከፈቱት ቡርኪና ፋሶ የቦርድ ፊልም መስራች አባላቸው ምናምን ብዙ ነው በቃ ወደ 16 ገጽ ሲቪ ነው ምንም አይቻልም ስለዚህ አናገርኳቸውና በጣም ተገባብተን ወደዱት እና ያንን ደረጃ የሌለው መሰላል ሚል ባለፈው ነግሬሻለሁ ግጥም አነበብኩላቸው ኢትዮጵያንማ ከዚህ ማዳን አለብን አሉ። ደረጃ ከሌለው መሰላል ደረጃ ከሌለው መሰላል ማዳን አለብን አዳን አለብን አሉ። እሳቸው መጥተዋል አስታውሳለሁና መንገድ ስቴጂ በሄድሽበት ቦታ እንግዲህ አሁን እንደ ፈረንሳይ ሀገር ስቴጂ ለምሳሌ ሴትፎ የሚባል ቦታ ሄጄ ነበር። ሴትፎ ዘ 7 ፖንድስ እንደማለት ነው። የሞናስትሪ ነው የ12ኛው ክፍለ ዘመን እና ገዳም ነው። ገዳም ነው ንግግር አይፈቀድም። ንግግር የሚፈቀድልሽ 30 አመት ከኖርሽ ነው ዘ ታስቢያለሽ በጣም አስደንጋጭ ነገር ነው እዚህ መናገር መብት ብለን ሳንጨርስ ነገር ዝም ማለት አመጡብንና ከእንጨት ነው የተሰራው ሁሉም ነገር በጣም ዲዩረብል የሆኑ እንጨቶች አሉ የማይፈነካከቱ ምንም ገንዳቸው ራሱ እንጨት ነው ውሃ እየገባበት ምንም አይሆንም በቃ ኢምፐርሜብል ወይ እንጨት እንደሚቀመጥበት ደንበጃ ደንበጃ ነው እና ለኔም አንድ ክፍል ተሰጠኝ የ30 አመት የሞላው ሰውዬ አቦት የሚባሉት አበምኔቱ አይነት ነው እሱ በር ላይ ተቀበሉኝ ከኢትኔ ከኢትዮጵያ ነው የመጣሁት እንግዲህ 86 ነው ምናምን መሆኑ ነው ሳናግራቸው እንዴ ድርቁ ቆሟል ኢትዮጵያ ውስጥ አሉኝ የ66ቱ ነው የሚሉት እሳቸው ንግግሬ ከየት ያምጡት አየሽ ማለት ላይ ተደፍኖ ቆይቷል ሰውዬ አንድ ሴኔጋሊዝ የሴንጎር ዘመድ ከዘን የሆነ ሰው ገብቷል እዛ ገዳ ይሄንን የ30 አመት እንትን ተቀብሎ ማለት ነው እና እኔ ማሰብ ማስጨገረኝ ሰውየው ነገሩኝ 30 አመት አልፎኛል አሁን ፓሪስ ከተማ እየሄድኩኝ ቃምንም ገዝቼላቸው መጣው እኔ ነኝ ጋዜጣም መጽሔትም እናምን አሁን መግዛት ይችላል እኔ እጄ መጣለሁ እናምን ይላሉ እና እንደዚህ ይሆናሉ ስለ 26 ይደረሳል 27 ይደረሳል ይሉኛል እና መነጋገር እንዴት ነው የማይቻለው ይያልኩ ማሰባቃተኝ ሰባቀን ነው ደሞ ዛም ቀመጠው እና ፈረንሳዮቹ ምን አልባት ሴረኒቲ ከፈለክ ሴረኒቲ ማለት ያርሙ ድባብ ጸጥታ ከፈለክ እስቲ ሞክርዛ ሰባት ቀን ይድና
ትጽፋለህ በቃ ቢመጣልን ሐሳብ ምናምን ሰብስብ ወረቀቶችን ያዝ በቃ እዛው ገንዳ ውስጥ ውሃ ሞልተህ በመቆሃት እየታጠብክ መጻፍን ከተላልኝ እና ስትጂ ለሊት የቅዳሴ ሰዓት አለ የካቶሊክ ቤተክርስቲያን ይመስለኛል ነው ካቶሊክ ነው ቅዳሴው ይስማሻል ለራስሽ ለየራስሽ ቡት አለሽ አንዳንድ ክፍል እንደዚህ የተከበበች የስልክ መስደወያ የምትመስል ነገር እዛው ላይ መጽሐፍ አለልሽ በሁሉም ቋንቋ አለ አረብኛም በምንም በጣሊያንኛም በእንግሊዝኛም እንደዛ ተቀምጦልሻል የመረጥሽውን ማንበብ ነው እዛ ጸሎት አድርሰሽ ትመለሻለሽ ማለት ነው ዋይን ራሳቸው ነው የሚጠምቁት ሰዎች ከብት ያረባሉ ይሄ ሁሉ ያለ ንግግር ነው እኔ በእምነት የሚገርመኝ ለምን ፊልም እንዳልሰሩት ፈረንሳዎቹ ግራም ይገባ ነገር ነው ምክንያቱም ይቻላል ሳይለንት ፊልም ሳይለንት ፊልም እንደውም ሽልማት አግኝቷል አግኝቷል አዎ ልክ እንደሱ ነው እና እንዲህ ጥርብ ጠረጴዛ አለ ከአንድ እንጨት የተሰራ እንዲህ እንደ ሰንበቴ ቤት አልፎ አልፎ እንደምናገኘው አይነት ነው እኛ እና እሱን ዙሪያውን ትቀመጫለሽ እዛ ተቀምጠን ዋይኑ አለ ወተት አለ ምናምን አለ ሁሉ ነገር አለልሽ ዴሪ ፕሮዳክቶቹ በሙሉ አሉ በቃ ይሄ ከከብት እነቺዝ ምናምን በሙሉ አሉ እና ማን ልጠይቅ ችግሩ ይሄ እንዴት ነው የምታመርቱት ሳትነጋገሩ እንዴት ቻላችሁ ማለት አይቻልም በቃ ሰውየው ሴሽን ካላቸው ይመጡልሻል በጫማ ቴጅም ወግድሽ ነው ቴጅው ወለሉም ያው እንጨት ነው ግን በጣም በጣም ንጹህ ነው እና በግሪሽ ሄደሽ ጸሎትሽን አድርሰሽ መመለስ ነው ቀኑ ሙሉ አንቺ የምትሰሪውን መስራት ትችያለሽ እነሱ ግን ዘው ነዋሪ ስለሆኑ ወደ ኢንዱስትሪያቸው ይሄዳሉ የሚያርሰው ያርሳል እንደዚህ ነው የሚያደርጉት እኚህ ደግሞ ሄደው ራሽን ምናምን ቀይዘው ይመጣሉ እንዲህ ነው የሚያደርጉት አሁን እዛ ጽፌው አለው ለራሴ አንድ ሰባት ምናምን ግጥሞች ያህል የጻፍኩ ይመስለኛል ግን ከሰው ጋር ሳትነጋገሪ የሆነ የታሪክ የጉዞ ማስታወሻ መጽሐፍ እንዴት ከባድ እንደሆነ ነው የተረዳሁት እዛ እነሱ ላይፉን ይዘውታል ወፍ ብቻ ነው መሰብ ይዛ ድምጽ ያለው እና ከ12ኛው ክፍለ ዘመን ጀምሮ እዛ ነው ያሉት ይሄ ቤተክርስቲያን እዛ ነው ያለው በየዛፎቹ ላይ የሆነ ስሞች መጻፍም ትቻለሽ እንደሱ አይነት እና አሁን ይሄንን የጉዞ ማስታወሻ የመጨረሻ የከበደኝ የጉዞ ማስታወሻ ይሄ ነበር አንደኛ ታማኝ አይደለም ብለሽ ታስበያለሽ እንዴ ነው ቀኑ ሙሉ ያ ሁሉ ገዳማዊ ሰው ይያለ ካንዱም ጋር ማውራት ሳትጪ እንዲሁ ሰባት ቀኑ አልፋ ሰውጣ ብቻ ሰውየው ሲያሰናብትኝ በረስሸኝኝ መኪና መጣልኝ ሄድኩኝ እና ኢትስ ግሬት ኤክሰርሳይዝ ነው የሚሉት ፈረንሳዮቹ ልቅ ልምድ ነው ምንም ነገር ሳትሰማ ምን መጻፍ እንደምትችል የምታይበት ራስ ውስጥ የነበረውን ነገር ለማውጣት አዳዲስ ሐሳብ ኢንስፓየር ለመሆን ምናምን ኃይለኛ ነው የሚሉት እነሱ እና ይሄድን አንድ ሳምንት እንቀመጣለን ይላሉ እንግዲህ ደራሲያን ማህበራቸው ይነሱ የሲስ ሶሳይቲ ዲዞተሪ ኮምፖዚተር ኢሚሉት እንተናቸው ራሱ 200 አመት ነው እና የደረሰን ማህበሩ ነው እና የኛን ሞዴል ከወደድክ እንደው ሀገር ሄደ ለማቋቋም ካሰብክ ኦፊሻል ኦብዘርቨር እና ኢ ብሎ ነው የሚያዞርሽ እና በእያንዳንዱ ነገር ኢንተራክሽን አለ ከነሱ ጋር እና ሁሉም ሄደናል ሴቶ ሄደን ነበር ይሉሻል እንደ ፒክኒክ ኤክሰርሳይዝ ነው እነሱ በቃ አንድ ዘና ብሎ ሰው ደሬ እንደመምጣት ነገር ነው የሚቆጥሩት ግን አንዳንዱ መጽሐፉን ኤዲት አድርጎ ነው የሚመለሰው ስራ ለመስራት በቃ ጸጥ ያለ ቦታ ነው ሰረን ጭቅላትሽ ምንም ስለሌለ ከዛፍና ከቤቱ በስተቀር በቃ እንትን ታደርጊያለሽ ጸጋዬ ብቸኝነት የሚለው ግጥሙ ላይ ብቻ ሲቀራው እንደየዘበና ይድሉ ነው የሚለው አዎ እንደየዘበና ይድሉ የሚለው እና ሰው ሁሉ ምን ሄዶ ብቸኝነት ብቻ ሲቀር የሚለው ነገር አለው እኔ በጣም የሚገርመኝ መስመር ነው እሱ ግን ከሰው ጋር ነህ ግን የለሽም ንግግሩ የለም ነው ጥሩ ነው በጣም እኮ እንጂ በጣም አሁን አንዳንድ ሰው እርፍ ብሎ ለመምጣት የሚችልሉ ይመስለኛል ይሄ በጣም ነገር ደግሞ አስበህ ትመጣለህ እንዴት ነው ትልቅ ነገር ነው አድማጮቻችን በሸገር 102.1 የቅዳሜ ጨዋታን እያደመጣችሁ ነው። እንግዳችን ገጣሚና ተርጓሚ ነብይ መኮንን ነው። በጨዋታው እየተደሰታችሁ እንደሆነ ተስፋ እናደርጋለን። አብራችሁን የረፍት ጊዜያችሁን ስለምታሳልፉም ምስጋናችን ከፍ ያለ ነው። የማዛና የነብይ መኮንን ጨዋታ ለዛሬ ተዘጋጀው በዚህ ይደመደማል። ሳምንት ቀጠሯችሁን ከናንተ ሬዲዮ ከሸገር 102.1 ጋር ካደረጋችሁ በኬሚስትሪ እንጀራ በልተበት ታውቃለህ?
ህይወትህ ውጣ ውረድ የበዛበት ነበር ትላለህ? አሁንስ ሰላማዊ ነው? አይመስለኝም። ማለት የእምነት ነገር ነው ካላልሽ፣ አንድ ጊዜ ፈረንሳይ በሄድኩ ጊዜ አንዲት አስትሮሎጂ በፓልሚስትሪ ያንቱ የተባለች ሴት እና ከዋክብት ቆጥራም መዳፍሽን ማየታ እንዲሁ ድልሽን የምትናገር ሴት ይበቃት ማይ ነበር እና የእውነት ነው የምታየው። የሳምንት ሰይበለንና መዓዛ ነቢይን ከምጠይቃቸው ጥያቄዎች መካከል እነዚህ ይገኙበታል።